ካሉበት ሀገር ንቅንቅ ሳይሉ ያሻውት ስፍራ ሆነው የቤተሰቦን የኑሮ ጣጣ ማማላት አስበዋል። ለወዳጅ ዘመዶ የአስቤዛ ስጦታዎችን አበርክተው ደስታን ጀባ ማለት ፈልገዋል። ታዲያ ሀሳቡ ሀሳብ፣ ምኞቱ ምኞት ሆኖ እንዴት ይቀራል? አብሮነት የገበያ ማዕከል አለሁ ይላል። በማንኛውም ቦታ ሆነው ይዘዙን። በመላው ኢትዮጵያ ላሉ ቤተሰቦ አሊያም ወዳጅ ዘመዶ ማንኛውንም አስቤዛ ባሉበት እናስረክባለን። የሀገር ቤት ወዳጆን ዱካ ተከትሎ ሀጃውን ይሞላል ደፋ ቀና ብሎ። ማን ያደርስልኛል ደግሞ በማን ልላክ ብለው ሳያስቡ ምርቃቱ ደርሷል ከነ ቤተሰቡ። የቤተሰቡን ድካም ቀድሞ ለመቀነስ ከጓዳ የታጣን እቃ ለመመለስ አብሮነት የገበያ ማዕከል አለ። ሰርጎም ቀድሞም ደራስ ሩዝ ቢሉ ዘይት፣ ቡና ቢሉ ዱቄት፣ አብሽሩ ዘንድሮ በርበሬና ሽሮ፣ መኮረኒ ፓስታ ሁሉንም በደስታ ትዛዞን ሲያነሱ ቴምር እንዳይረሱ። የፈለጉትን የስጦታ ቃዎች ተቀብለን ካዘዙንም እኛው በሚገባ አዘጋጅተን ለሚፈልጉት ሰው በሚፈልጉት ጊዜ እናደርሳለን። በዱአ እንዲያወጉ ከቤተሰቡ አብሮነት ቲዩብ ነው የዘወትር ምርጫው። ይዘዙ። የምትፈልጉትን እቃ በምትፈልጉት ሀገር ላይ ታማኝነት እናደርስሎታለን። አብሮነት የገበያ ማዕከል በተለያዩ ሀገራት ላይ እየሄደ የሮመዳን አስቤዛን በማድረስ ላይ ይገኛል። ስለሆነም ያላደረሳችሁ ወይም ያላስደረሳችሁ ወይም ደግሞ ያላዘዛችሁ እህት ወንድሞች እዘዙን። በፈጣንና በቀልጣፋ መልኩ አድርሰን ለቤተሰቦ እንካውት እንልሎ